አንድ የሱዳን ባለስልጣን በከሰላ ግዛት ከወንዝ ውስጥ ከ40 የሚበልጡ አስከሬኖች መገኘታቸውን ተናገሩ። ሟቾች ከትግራይ ጦርነት ሸሽተው ይወጡ ሳይሆኑ እንዳልቀሩ አሶሺየትድ ፕሬስ ዘግቧል። ኒጀር ውስጥ ታጣቂዎች በወታደራዊ ስንቅና ትጥቅ አቅራቢ ኃይል ላይ በከፈቱት ጥቃት ቢያንስ 15 ወታደሮች መገደላቸውን የሀገሪቱ የመከላከያ ሚኒስቴር አስታወቀ። ሌሎች 7 ወታደሮችም ተጎድተዋል። የገቡበት ያልታወቀም አሉ። ኢራን በደህንነቷ ላይ ለሚቃጣ ማንኛውም ጥቃት ፈጣን ምላሽ እንደምትሰጥ አስጠነቀቀች። ቴህራን ዛሬ ማስጠንቀቂያውን የሰጠችው በእስራኤል መርከብ ላይ ለደረሰ ጥቃት አሜሪካ፣ ብሪታንያና እስራኤል ተጠያቂ ካደረጓት በኋላ ነው። ኢትዮጵያ በጃፓኑ ኦሎምፒክ በሩጫ ውድድሮች የብርና የነሐስ ሜዳሊያዎች አገኘች። አንድ የሱዳን ባለስልጣን በከሰላ ግዛት ከወንዝ ውስጥ ከ40 የሚበልጡ አስከሬኖች መገኘታቸውን አመለከቱ። Associated Press ከናይሮቢ በላከው ዜና ባለስልጣኑ ሟቾች ከትግራይ ክልል ጦርነት የሸሹ ሳይሆኑ እንዳልቀሩ ያመለከቱ ሲሆን ገሚሱ በጥይት መመታታቸውን የሚያሳይ ቁስለት፣ ሌሎቹ ደግሞ እጆቻቸው እንደታሰሩ አስከሬናቸው በወንዝ ላይ መንሳፈፉን ገልጿል። ማንነታቸው እንዳይገለጽ የጠየቁ የሱዳን ባለስልጣን ምክንያተ ሞታቸው በባለሙያዎች ምርመራ መጣራት እንደሚኖርበትም ለዜና ወኪሉ አመልክቷል። አስከሬኖቹን የተመለከቱ 2 ሱዳን ሐምዳያት ውስጥ የሚገኙ ኢትዮጵያውያን የሕክምና ባለሙያዎች ኢትዮጵያን ተከዜ በሚሉት ወንዝ ውስጥ የተገኙትን አስከሬኖች መመልከታቸውን ለዜና ወኪሉ አረጋግጠዋል። አስከሬኖቹን አሳስጋሪዎች አስቀድመው የተመለከቱ ሲሆን በየአካባቢው ያሉ ስደተኞች ቢያንስ 10 የሚሆኑትን መቅበራቸውንም አመልክተዋል። እንዲያም ሆኖ አብዛኞቹን አስከሬኖች ለማውጣት በሰሞኑ ዝናብ ወንዙ በመሙላቱ አዳጋች እንደሆነ ነው አሶሺየትድ ፕሬስ ምንጮቹን ጠቅሶ ያመለከተው። ኒጀር ውስጥ ታጣቂዎች በወታደራዊ ስንቅና ትጥቅ አቅራቢ ኃይል ላይ በከፈቱት ጥቃት ቢያንስ 15 ወታደሮች መገደላቸውን የሀገሪቱ የመከላከያ ሚኒስቴር አስታወቀ። የኒጀር መከላከያ ሚኒስቴር ዛሬ እንደገለጸው ሌሎች 7 ወታደሮችም ተጎድተዋል። ቢያንስ 6 የሚሆኑ ወታደሮችም የገቡበት አልታወቀም። ቅዳሜ ዕለት ቲላቤሪ ግዛት ውስጥ ቶሮዲ በተባለ አካባቢ የኒጀር የመከላከያና የጸጥታ ኃይሎች የስንቅና ትጥቅ አቅርቦትን ቦኒ ወደ ተባለሽ ስፍራ በማጓጓዝ ላይ ሳሉ ነው ጥቃቱ የደረሰው። ወታደሮቹ ላይ ጥቃት ያደረሱት ጽንፈኛ ታጣቂዎች እንደሆኑና የኒጀር መከላከያና የጸጥታ ኃይሎች በአውሮፕላን በመታገዝ ጥቃት አድራሾቹን ለመያዝ አካባቢውን እያሰሱ መሆናቸውም ተገልጿል። ራሱን እስላማዊ መንግስት ከሚለው ቡድንና ከአልቃይዳ ጋር ትስስር ያላቸው ጽንፈኛ ቡድኖች ኒጀር ከማሊና ቡርኪና ፋሶ ጋር በመትጎራበትባቸው የድንበር አካባቢዎች እንደሚንቀሳቀሱ አሶሺየትድ ፕሬስ በዜናው ጠቅሷል። ኢራን በደህንነቷ ላይ ለሚቃጣ ማንኛውም ጥቃት ፈጣን ምላሽ እንደምትሰጥ አስጠነቀቀች። ቴህራን ዛሬ ማስጠንቀቂያውን የሰጠችው በእስራኤል መርከብ ላይ ለደረሰ ጥቃት ዩናይትድ ስቴትስ፣ ብሪታንያና እስራኤል ተጠያቂ ካደረጓት በኋላ ነው። የኢራን የውጭ ጉዳይ ቃል አቀባይ ሰኢድ ኻቲብ ዛዲክ እስላማዊት ኢራን ሪፐብሊክ ደህንነቷና ጥቅሞቿን ለመከላከል አታመነታም፣ በመሆኑም ለማንኛውም ጀብደኝነት ፈጣንና ጠንካራ ምላሽ ትሰጣለች ማለታቸውን ሮይተርስ በዘገባው ጠቅሷል። ቃል አቀባዩ አክለውም የተምታታና ተንኳሽ ያሉት የብሪታንያ የውጭ ጉዳይ ሚኒስቴር በኢራን ላይ መሰረተ ቢስ ክስ ማቅረቡ እንዲሁም የአሜሪካ የውጭ ጉዳይ ሚኒስቴር ያንኑ መድገሙ እጅግ ያሳዝናል ማለታቸውም ተዘግቧል። ኢራን በኦማን የባህር ዳርቻ 1 የብሪታንያና 1 የሮማንያ ዜጋ የሆኑ የመርከብ ላይ ሰራተኞች በተገደሉበት ጥቃት በምንም መልኩ አልተሳተፍኩም እያለች ነው። አሜሪካና ብሪታንያ ንብረትነቱ የጃፓን የነዳጅ ዘይት ጫኝ የሆነና ከእስራኤሉ የባህር መጓጓዣ ዞዲያክ ጋር አብሮ የሚሰራውን መርከብ ለደረሰበት ጥቃት አጸፋ ለመመለስ ዝተዋል። መርከቡ በሰው አልባ አውሮፕላን ጥቃት እንደደረሰበት ነው የተገለጸው። ኢራንን በጥቃት አድራሽነት የጠረጠረችው ብሪታንያ በለንደን የኢራንን አምባሳደር ዛሬ ጠርታ ማነጋገሯ ተሰምቷል። አድማጮች የምትከታተሉት የዶች ቨለ ዲደብሊውን ዜና ነው። የአፍጋኒስታን ፕሬዝዳንት በሀገሪቱ ጥቃትና አመጽ ለመባባሱ ዩናይትድ ስቴትስ ወታደሮቿን ፈጥና ማስወጣቷ ምክንያት ነው ሲሉ ወቀሱ።
ፕሬዝዳንት አሽራፍ ጋኒ አሁን አስተዳደራቸው የየክፍለ ሀገራቱና ዋና ከተሞች በታሊባን ኃይሎች እጅ እንዳይወድቁ ትኩረት አድርጎ እየሰራ መሆኑንም ገልጸዋል። ታሊባን የዛሬ 24 ዓመት የነበረው አይደለም ያሉት ጋኒ ባለፉት 3 ወራትም ያልተጠበቀ ነገር በሀገሪቱ እየደረሰ መሆኑን በመግለጽ ያለም አቀፉ ኃይል ድንገት ለመውጣት መወሰኑን ተችተዋል። አሁን ላለው ሁኔታ መንስኤው በድንገት የዓለም አቀፉን ኃይል ለማስወጣት የተደረሰው ውሳኔና እርምጃ ነው። አሜሪካን ፕሬዝዳንት የራሳቸው ውሳኔ በመሆኑ ውሳኔያቸውን እንደማከብር ነግሬያቸዋለሁ። ሆኖም ውሳኔያቸው መዘዝ እንደሚኖረው እዚህ አስተዳደር አደጋዎች ደግሞ ለአፍጋኒስታንም እንደሚተርፍ አውቅ ነበር። ከዚህም ሌላ የአፍጋኒስታን ፕሬዝዳንት በዋሽንግተን መሪነት በችኮላ በመንግስትና በታሊባን መካከል የተካሄደው የሰላም ድርድር ሂደት ያልተሳካ ብቻ ሳይሆን በአፍጋኖች መካከል ጥርጣሬና ግራ የመጋባት ስሜት ማስከተሉን ለሀገሪቱ ፓርላማ ተናግረዋል። የታሊባን ታጣቂዎች ትናንት ምሽት የላሽካርጋህ ካንዳሃርና ሄራትን ዋና ከተሞች ለመያዝ ጥቃት ማድረሳቸውን የተገለጸው በሳምንቱ መጨረሻ በተካሄደ ከባድ ውጊያም በሺዎች የሚቆጠሩ ሲቪል ነዋሪዎች አካባቢያቸውን ጥለው ሸሽተዋል። የአፍጋን ኃይሎች በዛሬው ለተም የመጀመሪያው ዋና ከተማ የተባለ በታሊባኖች እጅ እንዳይገባ ለመከላከል እየተዋጉ መሆኑን የፈረንሳይ የዜና ወኪል ዘግቧል። የአሜሪካ ወታደሮች ከ20 አመታት ገደማ ቆይታ በኋላ አፍጋኒስታንን ለቀው ከወጡ ካለፈው ግንቦት ወር መጀመሪያ ወዲህ ታጣቂዎች የሚያደርሱት ጥቃት እየተባባሰ ማምጣቱ እየተነገረ ነው። ቱርክ በመዝናኛ የባህር ዳርቻው አቅራቢያ በሚገኝ ጫካ የተነሳውን የሰደድ እሳት ለማጥፋት እየታገለች ነው። ካለፈው ሳምንት ረቡዕ ጀምሮ በበርካታ አካባቢዎች የተነሳው እሳት ለረፍት በስፍራው የነበሩ ቱሪስቶች ከቦታው በጀልባዎች አማካኝነት ፈጥነው እንዲሸሹ አስገድዷል። 6 ቀናትን ያስቆጠረው ሰደድ እሳት እስካሁን ቢያንስ ለ8 ሰዎች ህልፈተ ህይወት ምክንያት የሆነ ሲሆን በአካባቢው የሚገኙ ኗሪዎችም ከቤታቸው እንዲፈናቀሉ አድርጓል። አሶሲየትድ ፕሬስ እንደዘገበው የበርካቶቹም ቤትና የከብት እርባታቸው በእሳት ወድሟል። የቱርክ የርሻና የደን ሚኒስትሩ ትናንት እንደተናገሩት ካለፈው ረቡዕ አንስቶ በ32 ክፍለ ሀገራት ውስጥ ነው ሰደድ እሳት የተነሳው። በየስፍራው ከተነሳው 129 ሰደድ እሳት ውስጥ 122ቱን መቆጣጠር እንደተቻለ የቱርክ ፕሬዝዳንት የኮሙኒኬሽን ጉዳዮች ዳይሬክተር ዛሬ መግለጻቸውን የጀርመን የዜና ወኪል ዲፒኤ ዘግቧል። በተመሳሳይ የቱርክ ጎረቤት የሆነችው ግሪክም በሁለት ቦታ የተነሳና ሰፊ አካባቢ ያካለለ የሰደድ እሳትን ለመቆጣጠር እየታገለች ነው። ግሪክ ላይ የሙቀት መጠኑ 45 ዲግሪ መድረሱ የተገለጸ ሲሆን በአጠቃላይ በደቡባዊ አውሮፓ ሀገራት ግሪክና ስፔን የተጠናከረው የሙቀት ማዕበል ቱርክ ላይ ለተከሰተው ሰደድ እሳት አባባሽ ሳይሆን እንዳልቀረ ይገመታል። በመጨረሻም ስፖርት። ጃፓን ውስጥ እየተካሄደ ባለው የጎርጎሮሳዊ ዓመት 2020 ኦሎምፒክ አትሌቲክስ ውድድሮች ኢትዮጵያውያን አትሌቶች ዛሬ የብርና የነሐሴ ሜዳሊያዎችን አገኙ። አትሌት ለሜቻ ግርማ በ3000 ሜትር የመሰናክል ሩጫ በሁለተኝነት በማጠናቀቅ የብር፣ በሴቶች የ5000 ሜትር ውድድር ደግሞ አትሌት ጉዳፍ ጸጋይ ሶስተኛ በመግባት የነሐስ ሜዳሊያዎችን ለሀገራቸው አስመዝግበዋል። የመሰናክሉ ሩጫ በተለይ በኢትዮጵያና በኬንያ አትሌቶች መካከል ከፍተኛ ፉክክር ይኖራል ተብሎ ቢጠበቅም በአሸናፊነት የወርቅ ሜዳሊያውን ያጠለቀው የሞሮኮ ሱፊያን ኤል ባካሊ ሆኗል። ደረጃው በኬንያን ተይዞ የቆየ ሲሆን በተከታታይ 9 ጊዜ በአንደኝነት ወርቅ ለሀገራቸው አስመዝግበዋል። ዘንድሮ በቤንጃሚን ኪገን አማካኝነት ኬንያ ነሐስ አግኝታለች። በሴቶች 5000 ሜትር ፉክክር የወርቅ ሜዳሊያውን የወሰደችው ለኔዘርላንድስ የምትሮጠው ትውልደ ኢትዮጵያዊት አትሌት ሲፈን ሐሰን ስትሆን የኬንያዋ ሄለን አቢሪ በሁለተኝነት የብር ሜዳሊያ አግኝታለች። ኢትዮጵያ በጃፓን ኦሎምፒክስ ካሁን የሶስት ሜዳሊያዎች ባለቤት ሆናለች። ቀደም ብሎ ስኬቱን በወርቅ ሜዳሊያ የጀመረው በ10000 ሜትር ሩጫ ሀገሩን ባንደኝነት ያስጠራው አትሌት ሰለሞን ባረጋ ነው።
የደቡብ ክልል ምክር ቤት ጉባኤ ሆነ ያካሄደ ነው። ይሄው የደቡብ ክልል ምክር ቤት ለ2014 ዓመተ ምህረት 49 ቢሊዮን ብር አመታዊ በጀት ማጽደቁን የዶቼ ቬለው ሹዋንግዛ ወጋየው ዘግቧል። ከአጠቃላይ የክልሉ በጀት 34.2 ቢሊዮን ብር የሚሆነው ከፌደራል መንግስቱ የተመደበ ሲሆን ቀሪ 14.8 ቢሊዮን ብር ደግሞ ከራሱ ከደቡብ ክልል ልዩ ልዩ ገቢዎች የሚሰበሰብ ይሆናል ተብሏል። ከዚህ ውስጥ 39 ቢሊዮን ብር የሚሆነው ለዞኖችና ወረዳዎች የተመደበ ነው። በጀቱ በአብላጫ ድምጽ ሲጸድቅ 6 የምክር ቤቱ አባላት ድምጽ ተአቅቦ አድርገዋል። ሹዋንግዛ ወጋየው። የደቡብ ክልል ምክር ቤት ምናልባትም የመጨረሻ የሥራ ዘመን የሆነውን 13ኛ መደበኛ ጉባኤውን እዚህ ሐዋሳ ከተማ ያካሄደ ይገኛል። በጉባኤው ላይ የክልሉን የ2014 ዓመተ ምህረት የሥራ ዕቅድ በክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው ለጉባኤው ቀርቦ ውይይት ተካሂዶበታል። ርዕሰ መስተዳድሩ በዓመታዊ የሥራ ዕቅዳቸው በግብርና፣ በጤና፣ በትምህርት፣ በጸጥታና በሰላም ዘርፎች ላይ ሊያከናውኑ ያቀዷቸውን ተግባራት ለጉባኤተኛው በዝርዝር አቅርበዋል። የምክር ቤቱ አባላት በበኩላቸው አንገብጋቢ ባሏቸው ጉዳዮች ላይ የክልሉ መንግስት በትኩረት እንዲሰራ የሚያሳስቡ ጥያቄዎችና አስተያየቶችን ሰንዝረዋል። አባላቱ በተለይም ተፈናቃዮችን መልሶ የማቋቋምና የተጓተቱ ፕሮጀክቶች በቶሎ እንዲጠናቀቁ በማለት ተከታዩን አስተያየት ሰንዝረዋል። በርካታ ተፈናቃዮችን ስንመልስ የቀሩ ተፈናቃዮች አሉ። እነዚህን ተፈናቃዮች ቀጣይ መልሶ ለማደራጀት የተያዘ ነገር ምንድነው? በየወቅቱ በየወረዳው ህፃናትን ይዘው የሚበሩትን አጣነ በሚል ወደየወረዳው ወደየጣቢያው እየመጡ በጣም በሚያሳዝን ሁኔታ የሚቀርቡ ተፈናቃዮች አሉ። እነዚህን ተፈናቃዮች በዘላቅነት ወደ ነበሩበት ዓለም ደግሞ በዘላቅነት መፍትሄ በሚያመጣ መንገድ ወደ ልማት እንደገቡ የተያዘ ነገር ምናልባት እንደርሻና ተፈጥሮም እንደ ክልሉም የተያዘ ነገር ምን አለ ይያልኩኝ በጣም እየተሰማን ያለው በፊት ክቡር ርዕሰ መስተዳድራችንም ቃል እንደገቡት የተጀመሩ ፕሮጀክቶች እንጨርሳለን የሚል ነበር። እንደዚህ የተጀመሩ ዘመናት ያስቆጠሩ ህዝብ ያማረሩ ህዝብ የታገሰባቸው በርካታ የውሃ ፕሮጀክቶች አሉ፣ የመስኖ ፕሮጀክቶች አሉ። ስለዚህ እነዚህ የተጀመሩ ፕሮጀክቶች ለቀጣይ አደራ ነው የምላችሁ። በክልሉ አሁን ድረስ ተፈናቅለው ወደ ቤታቸው ያልተመለሱ ዜጎችን ለመመለስ የሚያስችሉ ስራዎች መታቀዳቸውን የጠቀሱት የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ያልተጠናቀቁ ፕሮጀክቶችንም የማህበረሰብ ተሳትፎን በማጠናከር ለመስራት ጥረት ይደረጋል በማለት ምላሽ ሰጥተዋል። አሁንም ያልተፈቱ ተፈናቅለው ወደ ቦታቸው ያልተመለሱ በርቅ ያላለቁ እልባት ያላገኙ አሁን ተመልሶም ትንኮሳ ለማድረግ የሚሞከርባቸው አካባቢዎች አሉ። ይሄ ሁሉ አይጠቅምም። ይሄ ሁሉ ዞሮ ዞሮ ጉዳቱ የሚደርሰው አርሶ አደራችን ላይ ነው። የሚቀሰቅሰው ፖለቲከኛ ላይ አይደለም የሚደርሰው። ጉዳቱ የሚደርሰው እዛ ያለ ሰፈር ላይ ያለ ህብረተሰብ ነው። ስለዚህ እዚህ ላይ አተኩረን እንሰራለን። ስለዚህ የቀጣይም ትኩረታችን ይሄ እንደሚሆን ለመግለጽ ነው። የፋይናንስ ችግር አለ። የገንዘብ እጥረት አለ። ያለውን ግን አብቃቅቶ መጠቀም፣ ያለውን ሁሉንም አካባቢ በፍትሃዊነት እንዲጠቀም ማድረግ፣ መንግስት ከሚይዘው በጀት በተጨማሪ ህብረተሰብ እንዲሳተፍ ማድረግ። በብዙ አካባቢዎች ህብረተሰቡ መንገድ እየሰራ ነው። በጣም ከፍተኛ መንገድ ተሳትፎ የማህበረሰብ ተሳትፎ አለ። ድልድዮች እየሰራ ነው። በጣም እናደንቃለን። ይህንን ማጎልበት ያስፈልጋል። የህብረተሰባችን አቅም ከመንግስት የፋይናንስ አቅም ጋር ተዳምሮ በጋራ አቅም በፈቀደ መጠን ወጪ ቆጣቢ በሆነ መንገድ ስራ ለመስራት ጥረት እናደርጋለን። ዛሬ ጠዋት የተጀመረውና አሁን ማምሻውን ድረስ የዘለቀው የደቡብ ክልል ምክር ቤት ጉባኤም የክልሉን የ2014 ዓ.ም የሥራ ዕቅድ በአንድ ታቅቦ በአብላጫ ድምፅ አጽድቆታል። የደቡብ ብሔሮች ብሔረሰቦች ህዝቦች ክልል መንግስት የ2014 ዕቅድ በአንድ ታቅቦ በአብላጫ ድምፅ ጸድቋል። ጉባኤው በነገው ዕለትም በመቀጠል በክልሉ ዋና ኦዲተር የሥራ ሪፖርትና ዕቅድ ላይ የሚወያይ ሲሆን የተለያዩ አዋጆችና ሹመቶችንም ያጸድቃል ተብሎ ይጠበቃል። ለዶቼ ቬሌ ዲደብሊው ዘገባ ሹዋንግዛ ወጋየው ሐዋሳ። የአልጄሪያ ውጭ ጉዳይ ሚኒስትር ራምታላ ማምራ ካለፈው ሐሙስ እስከ ቅዳሜ በታላቁ የህዳሴ ግድብ የውሃ ሙሌትና አስተዳደር ጉዳይ በሚወዛገቡት በኢትዮጵያ፣ በሱዳንና በግብጽ ጉብኝት ላይ ቆይተዋል። ውጭ ጉዳይ ሚኒስትሩ በአዲስ አበባ ከምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን፣ በካርቱም ከሱዳን አቻቸው መርየም አልሳዲቅና በካይሮ ከግብጹ ሳሜ ሽኩሪ ባደረጓቸው ውይይቶች
ይኸው ኢትዮጵያ እስካሁን 5 ቢሊዮን ዶላር ገደማ ያወጣችበት ጉዳይ መነሳቱ አልቀረም። ራምታላ ማምራ በካይሮ ከሳሜ ሽኩሪ ጋር ካደረጉት ውይይት በኋላ የኢትዮጵያ የግብጽና የሱዳን ግንኙነት በወሳኝ ሂደት ውስጥ ያለፈ መሆኑን ተናግረዋል። አልጄሪያ ሶስቱን አገሮች በዚህ ጉዳይ ላይ ለማሸማገል ፍላጎት እንዳላት እስካሁን በይፋ የገለጸችው ነገር የለም። አልጄሪያ ሶስቱን አገሮች የማደራደር ኃላፊነት የተጣለበት የአፍሪካ ህብረትና በግድቡ ምክንያት በተከሰከሰው ውዝግብ ለግብጽ አደላ የተባለ የሚወቀሰው የአረብ ሊግ አባል ነች። ሰለሞን ሙጬ ቀዳሜለት የግብጽ አቻቸውን ካይሮ አግኝተው በሁለትዮሽና ቀጣናዊ ጉዳዮች ላይ የመከሩት የአልጄሪያው የውጭ ጉዳይ ሚኒስትር ራምታኔላ ማምራ በታላቁ ህዳሴ ግድብ ዙሪያም ተወያይተዋል። ማብራሪያ የጠየቅናቸው ዶክተር ወርቁ ያዕቆብ በዋቸሞ ዩኒቨርሲቲ የሶሻል አንትሮፖሎጂ መምህርና የዓለም አቀፍ ግንኙነትና ዲፕሎማሲ ተመራማሪ ተከታዩን መልሰዋል። አልጄሪያ የአፍሪካ ህብረት አባል ሀገር ነች። አፍሪካዊ ችግሮች አፍሪካዊ መፍትሄ የሚባለውን ነገር የሚጠቀሙም አይመስለኝም። በግሏ ደግሞ ከአፍሪካ ህብረት ነጥቃ ወስዳ በግሌ ይህን ነገር አደራደራለሁ ወይ ነገር አደርጋለሁ ማለት ሚናም የምትጫወት ከሆነ ሶስቱ ሀገሮች ሱዳን፣ ግብጽና ኢትዮጵያ ናቸው በስምምነት ይህንን የአልጄሪያን እንቅስቃሴ የሚስማሙም ከሆነ እንጂ ሊያደርጉ የሚችሉት። ግን አሁን ባለው ሁኔታ ከአፍሪካ ህብረት እጅ አውጥቶ ለአንድ ሀገር ይህንን ህዳሴ ግድቡ ጉዳይ በጣም ትልቅ ጉዳይ ወደዛ እንትን ያደረጉታል የሚል እምነት የለኝም። የአረብ ሊግ አባል እንደመሆናቸው መጠን ምናልባት ኢትዮጵያ የዲፕሎማቲክ እንትኖን ተጠቅማ አልጄሪያ አረብ ሊግ ሀገሮች የእንዲያነ ጫና እንዳያደርጉ አይነት ነገሮችን እንትን ሊያደርጉ ይችላሉ። ሆኖም ግን ኢትዮጵያም የህዳሴን ግድብ ጉዳይ ለአንድ ሀገር አልጄሪያን ለመሳሰሉ ሀገሮች ሰጥታ በዛ ደረጃ የምትሄድበት አግባብ ባይታየኝም፣ ምናልባት እንደ አንድ ሀገር ግብጽ ጋም ካላት ዲፕሎማቲክ ሪሌሽንሽፕ ከኢትዮጵያም ጋር ካላት ወዳጅነት ጋር ተያይዞ ያለውን እንቅስቃሴ ተቀምጠው ባለው ፕሮቶኮሎች ተስማምተው ለአፍሪካ ችግሮች አፍሪካዊ መፍትሄ የሚለውን አጠንክረው እንዲጓዙ የምልክት የመስጠት ነገር ሊሆን ይችላል ብዬ አስባለሁ። ያ ከሆነ ደግሞ ጥሩ ሚና የምትጫወት አገር አድርጌ በአፍሪካ ህብረት ላይ ሞር ኮንፊደንስ እያደገ መምጣቱን ነገር ምልክት ማሳያ አድርጌ ወስዳለሁ። የአልጄሪያው የውጭ ጉዳይ ሚኒስትር ራምታኔላ ማምራ ባለፈው ሳምንት በኢትዮጵያ የስራ ጉብኝት አድርገዋል። ከውጭ ጉዳይ ሚኒስቴር ማብራሪያ ለመጠየቅ ያደረኩት ሙከራ ለጊዜው አልተሳካም። ቃል አቀባይ አምባሳደር ዲና ሙፍቲ ግን ሐሙስ ዕለት በሰጡት መግለጫ ይህንን ተናግረው ነበር። የአረብ ሊግ አባል ከመሆኗ ጋር አልጄሪያ የአረብ ሊግ በኢትዮጵያ ላይ ተገቢ ያልሆነ አቋም መውሰዱ ዋን ሳይድድ የሆነ በተለይም ለግብጽና ለሱዳን የሚያዳላ በኢትዮጵያ ኪሳራ ያራመደው አቋም ተገቢ ያለመሆኑን ተነግሯቸዋል። በተረፈ አልጄሪያና ኢትዮጵያ ያላቸው ግንኙነት በጣም ጥሩ ከመሆኑ ጋር ይህን ግንኙነት ወደ ከፍታ ለማድረስ ያለው ፍላጎት ነው የተገለጸው። ሚኒስትሩም አልጄሪያ ከኢትዮጵያ ጋር ያላትን ግንኙነት ለማጠናከር ጠንካራ ፍላጎት እንዳላት፣ በአረቦ ሊግ ውስጥ ደግሞ የተወሰደውንም አቋም ለማስተካከል ጥረት እንደምታደርግ፣ በተለይ የኢትዮጵያ አየር መንገድ ደግሞ ወደ አልጄሪያ እንዲበር ያላቸውን ፍላጎት አንስተው ይሄ ተግባራዊ እንዲሆን ጠይቋል። ሚኒስትሩ ኢትዮጵያ ውስጥ ባደረጉት ቆይታ ሀገሪቱ ከኢትዮጵያ ጋር የረጅም ጊዜ መልካም ግንኙነት ያላት በመሆኑ ይህንን የማጠናከርና የአረብ ሊግ አባል በመሆኗም ህብረቱ በግድቡ ላይ የያዘው አቋም አልጄሪያ በዚሁ ዙሪያ የተለየ አቅጣጫ እንደያዘች እንዳይተረጎምባት ከማሳወቅ የዘለለ ሊሆን እንደማይችል ግን ዶክተር ወርቁ ተናግረዋል። አልጄሪያ አሁን ስትመጣ አንድም በኢትዮጵያና በአልጄሪያ መካከል ረዥም ጊዜ የነበረውን ሪሌሽንሽፕ ለማጠናከር፣ ምናልባት ደግሞ ከአረብ ሊግ የያዘው አቋም አለ። አልጄሪያ ደግሞ የአረብ ሊግ አባል ስለሆነች በህዳሴ ግድብ ዙሪያ ላይ የያዙት አቋም የተለየ አቅጣጫ እንዳይተረጎምባቸው ያንንም ይዝ ለማድረግ ሊሆን ይችላል። ወዳጅነን ግን አረብ ለብቻ የምናደርገው ነገር አይደለም የሚል ነገር ይመስለኛል። ግብጽም ጋር የራሷን ወዳጅነት የማጠናከር ከኢትዮጵያም ጋር ያላትን ወዳጅነት የማጠናከር እና ምናልባትም ሁለቱ ሀገሮች የሚያደርጓቸውን ነገሮች በሰላማዊ መንገድ እንዲፈቱ አንዳንድ ነገሮችን የመጠቆም ነገር ካልሆነ በስተቀረ በዚህ ደረጃ የህዳሴን ግድብ ጉዳይ ለብቻ ወስዳ ልክ እንደ አደራዳሪ ሀገር የመቅረብ ራሷን የማቅረብ ነገር ብዙ ፍንጮችም ስለሌሉ ትልቅ ሚና ይጫወታል በሚል እምነት የለም። ኢትዮጵያና አልጄሪያ ዲፕሎማሲያዊ ግንኙነት የጀመሩት በጎርጎሪያኑ አቆጣጠር በ1960ዎቹ ሲሆን ግንኙነታቸው የበለጠ መጠናከር የጀመረው ደግሞ አልጄሪያ በአዲስ አበባ ኤምባሲዋን በ1976 ዓመተ ምህረት ከከፈተች በኋላ ነው። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ። እነው የ26 ዓመት ወጣት ታሪክ አልጠይብ መሐመድ ቡአዚዝ ታህሳስ 17
2010 ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጥር ነው። ራሱ ላይ የለኮሳት እሳት ህይወቱን አጥፍታም የቱኒዚያን ህዝባዊ አብዮት ስታቀጣጥል እሳቸው ካይሮ ግብጽ የአረብ ሊግ ኡክ የህግ ባለሙያ ነበሩ። ካይስ ሰይድ ቡልደት እድገት ትምህርት ኡቀት ስራቸው ከቡአዚስ ከዘይን አልአቢዲን ቢን አሊ ከአብዱል ፈታህ አልሲሲ ሚልክ ለመሐመድ ሙርሲ ቀርባሉ። ፕሮፌሰር ነበር። ቡአዚስ ራሱን ያጋየበት 90ኛ አመት ሊዘከር ጥቂት ሲቀረው ቢን አሊ ቦርስ ሙርሲ በመርጫም አሲሲ በመፈንቅለ መንግስት ያዙትን አይነት sultaan በመርጫ ያዙ። ጥቅምት 2019 በመት ከመንፈቃቸው ዘንድሮ የሚሉ የሚያደርጉት ግን ከቡአዚዝ አርማንሽነት ከሙርሲ ጀመር ቀጣይነት ይልቅ የአልሲሲን ፈለግ መከተላቸው እንዳይሆን አስክቷል። ስካቱ መነሻ የሰውየው እርምጃ ማጣቀሻ የቱኒዚያ ጀመር ዲሞክራሲ ወደትነት መድረሻችን ነው። ላፍታም አብራችሁን ቆዩ። የዚያን ምስኪን አትክልት ቸርቻሪ ወጣት አስፈሪ ግን ድንቅ መስዋዕትነት አረብ ከአፍሪካ ተከትሎታል። አይሁድ ከአረብ አውሮፓ ከአሜሪካ ኮፊያ ቆብ ባርኔጣውን እያወለቀድንቆታል ዘክሮታል። ከብዙዎቹ የአረብ ሀገራት ዘግየት ብለው በ2015 ግድም ሮሚያ ላይ እንደ ቡአዚዝ ጭቆናን እንብኝ ብለው ያመጹ ወጣቶች በከፈሉት የህይወት የደም አካል መስዋዕትነት ለኢትዮጵያ ህዝብ ያስረከቡት የበጎ ለውጥ ተስፋ መክሸፍ አለመክሸፉ በርግጥ እንደየተመልካቹ የተቃራኒ አስተያየት ምንጭ ከሆነ ከረመ። ለውጡና ተስፋው የመቀጠል መጨናጎሉ እንዴትነት አነታረከም አከራከረም። ኢትዮጵያውያን ዛሬም በጦርነት ግጭት እየተገደሉ እየተፈናቀሉ እየተራቡ ነው። ቡአዚዝ ራሱን ባቀጣጠለ ማግስት ድፍን ቱኒዚያ ላይ እንደሆነ ሁሉ ግብጽ ውስጥ የተከታተለው ህዝባዊ አመጽ ከ1950ዎቹ ጀምሮ ካይሮ ላይ የጸናውን መለዩአቸውን ያወለቁ የጦር ጀነራሎች አገዛዝ አስወግዶ በህዝብ ድምጽ የመጀመሪያውን የሲቪል መሪን ለስልጣን አብቅቶ ነበር። ግን ባፍታም ፊልድ ማርሻል አብዱል ፈታህ አልሲሲ በመፈንቅለ መንግስት ቀጩት 2013። እንደ ቱኒዚያና ግብጽ ሁሉ ሊቢያ ላይ የተከታተለው ህዝባዊ አብዮት በፈረንሳው ፕሬዝደንት ኒኮላ ሳርኮዚ ፊታውራሪነት የዘመተው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በመጻሩ በንጭጩ መክኖ ያችን ሀብታም ሰፊ ሀገር ሎሮበሎች አስረከቦ ህዝቧን የተገደሉ አምባገነን ገዦና ፋቂ አድርጎት። የሞስኮ ደማስቆ ገዦች፣ የሶሪያ፣ የሪያድ አቡዳቢ ጎረምሶች የየመንን ህዝብ ንቅናቄ አክሽፈው ጥንታዊቶቹን ሀገራት ከትቢያም ሲቀይጧቸው እንዳጀማመሩ የዘለቀው የቱኒዚያው ለውጥና ውጤቱ ብቻ ነበረ። የቱኒዚያዎቹን ትግል ድል የትግሉ አራማጅ የድል ማግስት መሪዎችን ያመራር ጥንቃቄና ብስለት የነ አልሲሲን ቀልበሳ የሊቢያ የሶሪያንና የየመንን ጉድመት በቅርብ ርቀት ከመከታተል ባለፈ ፖለቲካን ሳይጠጉም ህግን እያስተነተኑ ከሀገራቸው ርቀው ካይሮ ይኖሩ ነበር። ካይስ ሰይድ ጥቅምት 2019 ፕሬዚደንት ሆኑ። ባለፈው ሳምንት የሀገሪቱን ጠቅላይ ሚኒስትር ከነ ካቢኔያቸው ከስልጣን አባረሩ። በህዝብ ምርጫ የተሰየመውን ምክር ቤትም አገዱ። ሲሲን፣ ሳርኮዚን፣ አሰድን ወይም ቢን ሰልማንን መሆናቸው ይሆን? የቱኒዚያ ትልቅ የፖለቲካ ፓርቲ የኢናህዳ መሪና የታገደው ምክር ቤት አፈ ጉባኤ ረሺድ ጋኑቺ መፈንቅለ መንግስት ለማለት አላመነቱም። እንደ አልሲሲ ማለት ነው።
يعني نحن مستعدين لكل تنازل من اجل تونسيا ودي ديموكراسي لتتملس اسفلاغيون كله نادرقالن ب 2013 تونسيا حجه منغست دينورات بماسب سلطاناتنم بمولو اسك مسطت درسنال كنيا سلطان يلق يا تونسيا ديموكراسي بتام اسفلاغينو አምባገነናዊ ስርዓትና መፈንቅለ መንግስት ሳይሆን ዲሞክራሲያዊ ስርዓት እንዲመለስ መከፈል ያለብንን ዋጋ ሁሉ እንከፍላለን። ቢድ አዲክታቶሪያ ወልእንቅላብ መጣባውያን እንደ ግብጽ ሙስሊም ወንድማማቾች ወይም እንደ ቱርኩ የፍትህና የልማት ፓርቲ ኤኬፒ ሁሉ እስላማዊ የሚሉት የቱኒዚያው እነህዳ ፓርቲ በህዝባዊ አብዮት ወቅት ትልቅ አስተዋጽኦ ማድረጉ በሰፊው ይነገራል። የቢን አሊ አምባገነናዊ አገዛዝ ከተወገደ በኋላ በሀገሪቱ ያቆጠቆጠውን ዲሞክራሲያዊ ስርዓት እየተጋገነም ቢሆን የመራም ፓርቲ ነው። ፕሬዚደንት ሰይድ ላንዶር ባገዱት ምክር ቤት በርካታ መቀመጫዎች አሉት። ጠቅላይ ሚኒስትር ሐሺም ማሺሽን ጨምሮ ፕሬዚደንቱ የሻሩት ካቢኔ አብዛኛ ሚኒስትሮችም የፓርቲው አባላት ወይም ደጋፊዎች ነበሩ። የፓርቲው መሪ ራሺድ ጋኑቺ መፈንቅለ መንግስት ማለታቸውን ግን ፕሬዚደንት ካይ ሰይድ በየትኛው የህግ አንቀጽ እያሉ ይጠይቃሉ። ሰይድ አውጋዥ ተቾቻቸውን ህግ ተማሩ ብለዋቸዋል። የህገ መንግስታዊ ፕሮፌሰር አልነበሩ تحدث البعض አንዳንዶች ትናንት ለመፈንቅለ መንግስት አውርተዋል። የትኛው የህግ ወይም የፖለቲካ ሳይንስ ትምህርት ቤት እንደተማሩ አላውቅም። መፈንቅለ መንግስት እንዴት በህገ መንግስት ላይ ሊመሰረት ይችላል? ይህ የህገ መንግስቱን ጽሑፍ ገቢር የማድረግ እርምጃ ነው። ፕሬዝደንቱም የማይቀር አደጋ መኖሩን ሲገነዘብ እርምጃ እንዲወስድ ህገ መንግስቱ በአንቀጽ 80 ስልጣንና ኃላፊነት ሰጥቷል። في صوره وجود خطر ده ፕሬዝደንቱ የማይቀር ያሉት አደጋም ሀገሪቱ ውስጥ የስርዓት ቁጥር መበራከቱም የኑሮ ውድነት ማሻቀቡና በተለይ የነህዳ ደጋፊና ከፓርቲው ጋር ግንኙነት አላቸው የሚባሉ ነጋዴዎች ጠቀም ያለ ገቢ ያገኛሉ መባሉን ነው። ለስርዓት ቁጥር መበራከትና ለኑሮ መወደድ ከፖለቲካ ፓርቲዎች ወይም ከመንግስት ባለስልጣናት እርምጃ ይልቅ የኮሮና ተዋሲ ስርጭት ዋነኛው ምክንያት እንደሆነ የፖለቲካ ተንታኞች ደጋግመው ተናግረዋል። ትንሽቱ ግን ስልታዊ ውብ ሰሜን አፍሪካዊቱ ሀገር ከሀገር ጎብኚዎች ተቀም ያለ ገቢ በየአመቱ ታገኛለች። በ2008 ከሀገር ጎብኚዎች ያገኘችው ገቢ 10 ቢሊዮን ዶላር ሊደፍን ጥቂት ነበር የቀረው። በህዝባዊ አብዮት ወቅት ከተቀዛቀዘ ወዲህ በ2019 እንደገና ማንሰራራት ጀምሮ አመታዊ ገቢው 6.2 ቢሊዮን ዶላር ደርሶ ነበር። የኮሮና ተዋሲ ወረርሽኝ የዓለምን እንቅስቃሴ ሲያሽመደምደው የቱኒዚያን ገቢም ባፍጢሙ ደፋው። ያም ሆኖ የነህዳ መሪ ጋኑቺ ለደረሰው ምጣኔ ሀብታዊ ኪሳራ ፓርቲያቸው በከፊል ተጠያቂ መሆኑን አምነዋል። ወላኪን وكانت هناك اخطاء في المجال الاقتصادي بمطاني حابتنا بمهابراوي مسك ستاتوج تفصموال انه ده بيعزو سلطانك حلافينتون قدر ما كان لها من سلطه يتكرر حلافينت يا بريزيدنتونا يا ليلوچ يا بوليتيكا بارتيوچ نو غانوچ اندميامنوت يكورونا تواسي ورشين تونيزيا است 18000 سو غلوال كغماش مليون يميبلت بتواسيو تايزوال 12 ሚሊዮን የማይሞላ ህዝብ ያላት ቱኒዚያ በርካታ ህዝብ በተዋሲው ከተያዘባቸው ጥቂት የአፍሪካና የአረብ ሀገራት አንዷ ናት። ኮሮና ሲሰራጭ ሰው ሲገድል ሲለክፍ የሀገሪቱን ምጣኔ ሀብት ሲያሽመደምድም የህገ መንግስት ፕሮፌሰሩም የቱኒዚያ ፕሬዝደንት ነበሩ። ሰውየው ግን ኃላፊነት መውሰድ አይደለም ተቃዋሚዎቻቸውን ሁሉ አንድም ወህኒ ቤት አሊያም ህግ ትምህርት ቤት ሊያስገቡ የቆረጡ ይመስላሉ። ዋና ተቻቸው የነበሩ አንድ የምክር ቤት እንደራሴን ባለፈው አርብ ቅዳሜ ደግሞ አንድ እውቅ ዳኛን አሳስረዋል። የነጻ መገናኛ ዘዴዎች ቢሮዎችን ዘግተዋል። የተቀሩትን ህግ ተማሩ እያሉ ነው።
هجاكي جن دانيا ساريو يهج بروفيسر فاليوم تحملت المسؤولية زاري حلافينتي ميتا يكاو نادرك يالو يوسر كوت تاريكاوي حلافينتنو ጉዳዩ ከመፈንቅለ መንግስት ጋር ይገናኛል የምትሉ ወገኖች የህገ መንግስታዊ ትምህርታቸውን እንድታድሱ ጠይቃለሁ። ቀውሱን ለማስወገድ ነህዳ ከፕሬዝደንቱ ጋር ለመደራደር ጠይቋል። እስከዛሬ ግን ፕሬዝደንቱም ጥያቄውን አልተቀበሉትም። ፕሬዝደንቱ የድርድር ጥያቄውን እምቢኝ ብለው በያዙት እርምጃ ከቀጠሉ ግን ጋኖቺ እንደዛቱት የህዝባዊ አመጽ አብነቲቱ ሀገር አውራ ጎዳኖች ዳግም በህዝብ ጎርፍ ይጥለቀለቃሉ። بالتاكيد اذا كان ما حصلش هذا ምክር ቤቱ ካልተከፈተ መንግስት ካልተመሰረተና ለምክር ቤቱ ተጠሪነቱን ካላረጋገጠ የቱኒዚያ አውራ ጎዳናዎች መነቃነቃቸው ምንም ጥርጥር የለውም። እኛም የቱኒዚያ ህዝብ ዲሞክራሲውን ከጥፋት እንዲከላከል ጥሪ እናደርጋለን። በምክር ቤቱ ላይ የተጣለውን እገዳ እንዲቃወም እንጠይቃለን። ፕሬዝደንቱም የምክር ቤቱን አዳራሽ ቆልፈውታል። በሩ ላይ ታንካ ቆመዋል። ይህ በጣም አደገኛ ስጥ ነው። አقل ما نقول فيه ቱኒዚያ ከአዲስ ፖለቲካዊ ቀውስ የገባችው ጎረቤቷ ሊቢያ ከ10 አመት ምስቅልቅል ጥፋት ውድመት በኋላ ወደ መረጋጋት የማምራቷ ፍንጭ ብልጭ ባለበት ጊዜ መሆኑ ነው። ሳርኮዚናም ነውና ተከትለው ሊቢያን የማጥፋታቸው ዳፋ ለራሳቸው የተረፋቸው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ሀገራት በተለይም የሜዲትራኒያንን ባህር የሚያዋስኑት አውሮፓዎች የቱኒዚያው ቀውስ ሲበዛ ያሰጋቸው መስሏል። ቀውሱ ተባብሶ ሌላ የስደተኞች መተላለፊያ በር እንዳይከፈት ለማድረግ አውሮፓዎች በፖለቲካ ዲፕሎማሲው እየተራወጡ ነው። የአውሮፓ ህብረት የውጭ ግንኙነት ኃላፊ የጆሴፍ ቦሪየል ቃል አቀባይ ነቢላ ምስራሊ ግን ህብረታቸው ጉዳዩን በቅርብ እየተከታተለ ነው ከማለት ባለፍ የህብረታቸውን የስጋት ደረጃ አልጠቆሙም። What we're trying to do is we follow the situation we are talking ለማድረግ የምንሞክረው ሁኔታውን በቅርብ እየተከታተልን ነው። ከአቻችን ጋር እየተነጋገርን ነው። የህብረቱ የውጭ ግንኙነት ኃላፊ ጆሴፍ ቦሪየል ከቱኒዚያ ውጭ ጉዳይ ሚኒስትር ጋር ተነጋግረዋል። ከህብረቱ አባል ሀገራት ጋርም እየተመካከሩ ነው። ዩናይትድ ስቴትስም ቱኒዚያ በአስቸኳይ ወደ ዲሞክራሲያዊና የህግ የበላይነት ስርዓት እንድትመለስ ጠይቃለች። የካይሮ መሪዎችም እንደ ዲፕሎማሲ ወግ የቱኒዚያን ጉዳይ በቅርብ እየተከታተልን ነው ማለታቸው አልቀረም። የውጭ ጉዳይ ሚኒስትር ሳሚ አልሹክሪ ባለፈው ቅዳሜ የአልጄሪያ አቻቸውን ራማታን ላማራን ሲያነጋግሩ እንዳሉት ግብጽ በቱኒዚያ ፖለቲከኞች ላይ ጽኑምነት አላት። نحن نتابع باهتمام بالغ ما تقوم به السلطات التونسية የቱኒዚያ ባለስልጣናት ጸጥታን መረጋጋትንና የቱኒዚያን ሉዓላዊነት ለማስጠበቅ የሚያደርጉትን በከፍተኛ ፍላጎት እየተከታተልን ነው። የቱኒዚያ ፖለቲካዊ አመራር የሀገሪቱን ህዝብ ፍላጎት ለማሟላት ያለውን ብልሃት ብቃትና ሁኔታውን የመቆጣጠር አቅሙን ሙሉ በሙሉ እንተማመንበታለን። የአልጄሪያው ሚኒስትር እንዳሉት ጉዳዩ የቱኒዚያ የውስጥ ጉዳይ ወዚር ሀዛ ሸአን ዳኺሊ ቱኒሲ በዚህም ብሎ በዚያም ላለፉት 10 አመት በመልካም ጎዳና ሲጓዝ የነበረው የቱኒዚያ ዲሞክራሲያዊ ስርዓት እንደ ግብጽ መቀልበሱም እንደ ሊቢያ የመንና ሶሪያዎች የሀገር ጥፋትና ውድመት ማስከተሉ አሁን በውል አለየም። ዲሞክራሲያዊ ጉዞ መደነቃቀፉ ግን አንድ ሁለት አላሰኘም። ነጋሽ መሐመድ ነኝ። ተራስማን ሰሚል ነው። አጠቃላይ ውጤቱ በጣም አስደሳች ነው። በርግጥ ኢትዮጵያን ሁሌም ወርቀን ተጠብቃለን ከእንደዚህ አይነት ውድድር ላይ። ሆኖም ግን በራሱ የተገኘው ውጤት በጣም የሚያስደስት ነው። ከምንም በላይ ደግሞ የዘንድሮው ውጤት አዳዲስ አትሌቶች አዳዲስ ፊቶች የታዩበት ነውና ይሄም ውጤት እንግዲህ በራሱ ትልቅ ቦታ የሚሰጣው ነው። እርግጥ ነው የዛሬውን በተለይ በሴቶች 5000 ሜትር ይደረገ የነበረውን ውድድር ኢትዮጵያኖች የበለጠ ውጤት ያስገኙበት የሚችልበት ትልቅ አጋጣሚ ነበራቸው።
ሆኖም ግን ሳይጠቀሙበት ቀርተዋል። በተለይ የሰፊያን ዛሬ ማለዳ ላይ በ1500 ሜትር ርቀት ላይ የማጣሪያ ውድድር ነበራት። እዛ ውድድር ላይ እንግዲህ ከውድድሩ ትራክ ላይ ወድቃ ነበረ። ከዛ ተነስተ ነው እንደገና ማጣሪያውን አልፋ ባንደኝነት አልፋ ለማሸነፍ የበቃችሁና በዚህኛው ደግሞ የፍጻሜ 5000 ሜትር ውድድር ላይ እንግዲህ ጧት ጉልበታ ባክናለች፣ ብዙ ነገር አድርጋለች። ይሄን ውድድር ኢትዮጵያኖች የበለጠ በአዲስ ጉልበት በአዲስ ሞራል ማሸነፍ የሚችሉበት አጋጣሚ ያለ አልተጠቀሙበትም። ለዚህ ምንድነው አብዛኛውን ዙር ኢትዮጵያኖች ከፊት ቢሆኑ ዙሩን ማከር አልቻሉ። ስለዚህ ሰፊያን ደግሞ ሁሌም ትሮጣ ከኋላ ነው። ስለዚህ ቢዙሩ ሲቀጠቀስ እሷም ጉልበቷን አጠራቅማ በመጨረሻው ዙር ደውሉ ከተሰማ በኋላ ፍጥነቷን ተጠቅማ ያው እንደተለመደው ለማሸነፍ የቻለችበት አጋጣሚ ነው የተፈጠረው። ወደ ወንዶቹ እንሂድ። ሃይማኖት ጊዜ ስለሌለን በ3000 ሜትር መሰናክል ግርማ ለሜቻም ብር አግኝቷል። ይሄንን ውድድር እኔ ልጅ ሆኜ እነሸቱ ቱራ ሲወዳደሩና ያኔ ሲያሸንፉ ነበር ማስተዋወሰው። ከዛ በኋላ ኢትዮጵያውያን በዚህ የመሰናክል ውድድር አሸንፈው ያቃሉ። በዚህ በብር ደረጃ እንግዲህ በኦሎምፒክ ደረጃ በተለይ በወንዶቹ ኢትዮጵያ ከ1980 የሞስኮ ኦሎምፒክ በኋላ እንግዲህ ከፍተኛውን ውጤት ያስመዘገበችበት ድል ነው ዛሬ የተገኘው። እርግጥ ነው ያኔ ሸቱ ቱራ የነሐስ ሜዳሊያ ማስመዝገብ ችለዋል አገራቸው። ዛሬ ላይ ደግሞ ግርማ ለሜቻ እንግዲህ በጣም በሚያስደንቅ ሁኔታ ዙሩን ሁሉ ከፊቱ ነው የመራው። እንግዲህ መጨረሻ ላይ ነው ፍጥነትን መጨመር ባለመቻሉ የሞሮኮ አትሌት ከኋላ መጥቶ በፍጥነት ሊቀድመው እየቻለው። ግርማ ለሜቻ እንግዲህ ለብዙ ጊዜያት ጉዳት ላይ የነበረ አትሌት ነው። መጨረሻም ወደ ቶኪዮ ሲሄድም በጣም በውዝግብ ነው እንግዲህ የአትሌቲክስ ፌዴሬሽን ለኦሎምፒክ የሰዓት ማሟያ ያዘጋጀው ውድድር ላይ መሳተፍ ባለመቻሉ የሊስት ውስጥ አልነበረም። እንግዲህ አሁን ባለቀ ሰዓት ነው እሱም ወደ ቶኪዮ የበረረው። ግን ያው በሌላ አትሌት ተተክቶ ስለሄደ ከፍተኛ ውዝግብ አስነስቶ የነበረ አትሌት ነው። ሆኖም ግን ያው ዘንድሮ ያስመዘገበው ሞናኮ ላይ ጥሩ ሰዓት ነበረ። እንግዲህ ቀደም ሲልም ጥሩ ልምድ ያለው ነው። በዶሃ የዓለም አትሌቲክስ ሻምፒዮና ላይ ለሀገሩ የብር ሜዳሊያ ያስገኘ አትሌት ነው እና ይሄም ልምዱ የዛሬ ላይ ጥሩ ተፎካካሪ ሆኖ ለኢትዮጵያ እንግዲህ በታሪኳ የመጀመሪያውን የብር ሜዳሊያ እንድታገኝ ያስችሏታል ማለት ነው። ከረጅም ጊዜ በኋላ እንግዲህ አሁን ስንቆጥረው ወደ 40 ዓመት አይሆንም ቆይቷል እድሜ እንዳንተሳሰብ። በጣም አመሰግናለሁ ሃይማኖት ጥሩ ነህ ለሰጣሽን ማብራሪያ። እጅግ አድርጌ እኔም በጣም አመሰግናለሁ ነጋሽ። እሺ በኦሎምፒክ ጨዋታዎች ወሬ ይህን ያክል ካሟሟቅን ወደ መደበኛ መሰናዷችን እንሻገራለን። የቀድሞው የኢትዮጵያ ብሔራዊ ቡድን ተጫዋች ኢታሎ ቫሳሎ ሐምሌ 23 ቀን 2013 ዓ.ም በህመም ከዚህ ዓለም በሞት ተለይተዋል። ኢታሎ በጉሮሯቸው ላይ በገጠማቸው ህመም የቀዶ ህክምና አድርገው መናገር ከማይችሉበት ደረጃ ደርሰው እንደነበረ ለዶቼ ቬለ የተናገሩት በቅርብ የሚያውቋቸው አቶ ፍቅሩ ኪዳኔ ለህክምና በተጓዙባት የጣሊያኗ ሮም ማረፋቸውን አስረድተዋል። ኢታሎና ታላቅ ወንድማቸው ሉቺያኖ ቫሳሎ አራት ብሔራዊ ቡድኖች በተሳተፉበት ሶስተኛው የአፍሪካ ዋንጫ ለኢትዮጵያ ብሔራዊ ቡድን ተሰልፈው ከተጫወቱ መካከል ይገኙበታል። በጃፓን በመካሄድ ላይ በሚገኘው የኦሎምፒክ ጨዋታዎች ኢትዮጵያ ዛሬ ተጨማሪ ሁለት ሜዳሊያዎች አግኝታለች። ለሜቻ ግርማ በ3000 ሜትር የመሰናክል ውድድር ሁለተኛ በመውጣት የብር ሜዳሊያ ባለቤት ሆኗል። የሞሮኮ ኤል ባካሊ ነበር ውድድሩን በበላይነት ያሸነፈው። ከዚህ በተጨማሪ ትውልደ ኢትዮጵያዊቷ ሲፋን ሐሰን በ5000 ሜትር ውድድር አሸንፋለች። በዚህ ውድድር ኢትዮጵያዊቷ ጉዳፍ ጸጋዬ ሶስተኛ ወጣለች። በአዳዲስ የስፖርት ጉዳዮች ላይ ወደ መደበኛ የስፖርት መሰናዶ መሻገራችን በፊት ለማማሟቂያ ነጋሽ መሐመድ የዶች ቨለ የስፖርት ዘጋቢ የሆነችውን ሃይማኖት ጥሩነህን አነጋግሯት ነበረ። ሃይማኖት ኢትዮጵያ ዛሬ አንድ ነሐስና አንድ ብር ሜዳይ አግኝታለች። ከዚህ በፊት አንድ ወርቅ አላት። እንኳን ደስ አለሽ። እንኳን አብሮ ደስ አለን። በአምስት ሺህ ሜትር ያው ከሴቶችን ጀምር ሴቶች ሁል ጊዜ ቅድሚያ ስጡን ስለምትሉ ለነገሩ ይገባናልም ያሳየንም ነው ደግሞ እኔም ደግፋለሁ። እሺ ክፉ እንዳታናገሪኝ። ጉደፋይ ጸጋዬ
ነሐስ ነው ያገኘችው ሶስተኛ ነው ወጣችው አንደኛ ወጣችው ሲፋን ሐሰን ያው አዳማ ተወልዳ ያደገች እና ኢትዮጵያዊት የነበረች አሁን ግን ለኔዘርላንድስ የምትወዳደር ናት ለምን እንደ መጀመሪያውን ቦታ የተቀማ ነው መልካም እንግዲህ የዛሬው ውድድር በጣም በመጀመሪያ ደስ አኑን ባስቆጠረው የቶኪዮ የ2020 ኦሎምፒክ የተወዳዳሪዎች አስገራሚ ችሎታ የታየበት አስደናቂ ውጤቶችም እየተመዘገቡበት የኮቪድ-19 ወረርሽኝ የከፋ የአየር ሙቀትና ወበቅ እንዲሁም የዶፒንግ ውዝግቦች ጥላውን እንዳጠሉበትም ቢሆን ኦሎምፒኩ ባጓጊነት ጉዞውን ቀጥሏል። እስከዛሬ ማለዳም ድረስ ቻይና፣ አሜሪካና ጃፓን በሜዳሊያው ሰንጠረዥ ከአናት ተቀምጠው በመሪነት ላይ ሲገኙ ትላንትና በወንዶች በተካሄደው የ100 ሜትር ፍጻሜ ለረጅም ዓመታት በአሜሪካና በጃማይካ የበላይነት ተይዞ የነበረው የኦሎምፒክ ድል ጣሊያናዊው ላሞንት ማርሴል ጃኮብስ ጣሊያን በታሪኳ የመጀመሪያውን የወርቅ ሜዳሊያ ስታገኝ ድሉም ወደ አውሮፓ ተሻግሯል። በአራት የኦሎምፒክ የውድድር አይነቶች እየተካፈለች የምትገኘው ኢትዮጵያ ባለፈው አርብ በተጀመረው የአትሌቲክስ ውድድር ላይ በለቱ በተካሄደው የወንዶቹ የ10000 ሜትር ርቀት ኢትዮጵያዊው አትሌት ሰለሞን ባረጋ አንደኛ ሆኖ ባስደናቂ አጨራረስ ውድድሩን በድል ሲያጠናቅቅ ለኢትዮጵያ በቶኪዮ ኦሎምፒክ የመጀመሪያውን የወርቅ ሜዳሊያ አስገኝቷል። ኢትዮጵያም ተጨማሪ ሜዳሊያዎችን በቶኪዮ ኦሎምፒክ ላይ ልታስመዘግብባቸው የምትችልባቸው የርቀት አይነቶች ላይም እስካሁን ተሳታፊ የሆኑ አትሌቶች ማጣሪያቸውን በማለፍ ለፍጻሜው ውድድሮች እየተጠባበቁ ይገኛሉ። በሌላ በኩል በኢትዮጵያ ኦሎምፒክ ኮሚቴ አመራሮችና በኢትዮጵያ አትሌቲክስ ፌዴሬሽን አመራሮች መካከል የተፈጠረው አለመግባባት ቶኪዮ ኦሎምፒክ መንደር ድረስ ዘልቆ የሰሞኑ መነጋገሪያነቱንም ቀጥሏል። በቶኪዮ ኦሎምፒክ በመክፈቻው በስታዲየሙ በኢትዮጵያ ሉካን ቡድን ላይ በተፈጠረው ክስተት ጊዜ አንስቶ በአመራሮች መካከል ያለው ውዝግቦች ተካረው መምጣታቸውም ተነግሯል። ለመሆኑ ኢትዮጵያ በኦሎምፒክ ተሳትፎ ታሪኮቿ ይህን መሰሉን ጉዳይ አስተናግዳ ይሆን? ችግሩንስ እንዴት ተወጣው ይሆን? በዚሁ ወቅታዊ ጉዳይ ላይ አስተያየታቸውን እንዲሰጡኝ የቀድሞው የአይኦሲ የፕሬዝዳንቱ ልዩ አማካሪና አረዳት ሆነው ለረጅም ዓመታት ያገለገሉት የቀድሞው አንጋፋ የስፖርት ጋዜጠኛ ለአቶ ፍቅሩ ኪዳኔ ላቀረብኩላቸው ጥያቄ ተከታዩ ምላሽ እንዲህ ሲሉ ሰጥተውበታል። ኢትዮጵያ እንደ አውሮፓ አቆጣጠር በ1956 ሜልቦርን ኦሊምፒክ ላይ ስትካፈል እንኳን የመጀመሪያ ጊዜያችንም ቢሆን ጃንሆይ ፈቅደውልን አንድ ዲሲ-3 አውሮፕላን ከኢትዮጵያ አየር ኃይል ተፈቅዶ በዚህ ነው አትሌቶቹ ሜልቡርን ድረስ ሄዱ። በዛንም ጊዜ ቢሆን በደንብ ለብሰን የሀገራችንን ክብር የሀገራችንን ሰንደቅ ዓላማ በደንብ ይዘን ነው ተሰልፈን የጀመርን እና እስካሁን ድረስ ኢትዮጵያ እንደዚህ ተዋርዳ ማታወቅ። በመጀመሪያ ነገር እንደ አውሮፓ አቆጣጠር በ1964 ቶኪዮ ላይ ስንካፈል ሰንደቅ ዓላማችንን የያዘው አበበ ቢቂላ ራሱ። አፍሪካ ሀገሮች ያኔ ነጻ የወጡት ከ60 መጀመሪያ ላይ ስለሆነ ኦሊምፒክ ላይ የተካፈሉት ቶኪዮ ላይ ነበረ እና የጋናው ልኡካን የለበሰው የሀገሩን ልብስ ስለነበረ እኛ ምን የመሰለ የሀገር ልብስ እያለን እንዴት ነው ያለበስ ነው ብለን ሱፍ ለብሰን ነበር ያኔ እና እንደ አውሮፓ አቆጣጠር በ1968 ሜክሲኮ ላይ የሀገር ልብሳችንን ለብሰን ገባል። እና ታሪክና ባህል ያለው ሀገር ከዛ ድረስ በየኦሊምፒክ ጨዋታው ቢያንስ እንኳን አንድ የወርቅ ሜዳይ እያገኘን ተከብረን የወጣነውን ሀገር አሁን አንድ አሸበር የሚባል የኦሊምፒክ ኮሚቴ ፕሬዚዳንት ኢትዮጵያን ሆን ሲደበላልቃት ማንም ዝም ብሎ ያየዋል። እንዳውም የቱሪስት ሚኒስትሯ ከሱ ጋር አለች እና ደራርቱ ቱሉ ኦሊምፒክ መንደር ውስጥ ገብተው አትሌቶቻችንን እንዳያዩ የአትሌቲክስ ፌዴሬሽን ፕሬዚዳንቷ አንድ ኬት እንደመጣች የማትታወቅ ሴት እነሱን ስትከለክል ሰንደቅ ዓላማና አንድ ሰው ይዞ የሚገባበት ከ206 ሀገር ውስጥ አውቶቡስ ያመለጠው የኢትዮጵያ ልኡካን ብቻ የሆነበት ምክንያት እንደዚህ አይነት ውርደት ውስጥ ገብተን አናውቅም። እኔ የኢትዮጵያ ኦሊምፒክ ኮሚቴ ዋና ጸሐፊ ሆኜ አገልግኝ እንደ አውሮፓ አቆጣጠር በ1960 ነው ስለ ኦሊምፒክ ጨዋታ ለመጀመሪያ ጊዜ መጽሐፍ የጻፍ እና ታሪክ የምናውቅ
ህዝብና ከብር እና ባለና አቅም ኮርተን የኖርን ህዝብ ነበር እና ሆነ አንድ ሰው መጥቶ በሙስና ብቻ ሁሉንም እጆስ አስቀብቶ ስፖርት ኮሚሽኑ ሚኒስትሩ ሁሉንም እንተደብሎ ከአውሮፕላን ማረፊያ እንኳን አትሌቶቹ ወደ ቶኪዮ እንዳይሄዱ የሚያስከለክል ሰው ነው እና ይሄ ሁሉ ረብሻ የተፈጠረው በሱ ስለሆነ ይሁንና ሆነም ቶኪዮ ረብሻ ላይ ናቸው እና ውርደት ውስጥ ነው የገባ ነው ግን ምን ማድረግ ይቻላል ደግነቱ አትሌቶቻችን እድሜልካቸውን በራሳቸው ኃይል ነው በራሳቸው ጥረት ውጤት አምጥተው ሀገራቸውን ያስከበሩት እና ሆነም ወደፊት እንደሚያስከብሩ ተስፋ አለን እንጂ እንደነኛ አይነት መሪዎች ኢትዮጵያን የሚያዋርዱ የሚጨፍሩበት ሀገር ሆናለች ኢትዮጵያ ችግሩን ልባት ለመስጠት እንደ ዓለም አቀፍ ተቋማት በዚህ ረገድ ምን አይነት መፍትሄ ሊያመጡ ይችላሉ በርግጥ ችግሩ የሀገር ውስጥ ባሉት አመራሮችም ቢሆን ችግሩን በዛ አይነት መልክ ማሳወቅና መፍትሄ ማግኘት የሚቻልበትስ አካሄድ አለ ወይ ትልቁ ቆ ችግር የኦሊምፒክ ኮሚቴውም ሚኒስትሩም የስፖርት ኮሚሽኑም አንዱም የኦሊምፒክ ቻርተር ምን እንደሆነ አያውቅም የኦሊምፒክ ህግ ምን እንደሆነ አያውቅም ምንም ነገር የሚያውቁት ነገር የላቸው ለዚህ ነው እንጂ ያውቁማ ኖሮ ምን ችግር አለ ማን እንደሆነ ማን እንደሚመርጥ ማን አትሌት እንደሚልክ ሁሉ ነገር ግልጽ ነው ምንም ነገር የለም እና እንደዚህ አይነት ውርደት ውስጥ ሲከቱን ያው የኢትዮጵያ መንግስትም የራሱ ችግር አለው እና እንደዚህ አይነቱን ነገር ዞር ብሎ አይም አሁን አንድ ወርቅ ሜዳሊያ ስለተገኘ ያው ጠቅላይ ሚኒስትሩም ራሱ እንኳን ደስ አላችሁ ብሎ ማስታወቂያ ያወጣል እና ግን ከስሩ ማየት ችግር እንዳለ ማንም ሰው ዞር ብሎ የሚያይም አሁን የቀረችን ያው የሚወዳደሩት አትሌቶች ጥሩ ውጤት ለሀገራቸው እንዲያመጡና እንዲያክብሩን ብቻ መጸለይ ነው እንጂ ሌላ መንገድ የለም እና እኔም ምንም የምረዳው ነገር የለም ከማን ጋር ከግድግዳ ጋር መነጋገር አልችልም አይደለም ኢትዮጵያ በታሪኳ የመጀመሪያውን የሆነውን ሶስተኛውን የአፍሪካ ዋንጫ ስታሸንፍ በጊዜው ከተቆጠሩት ጎሎች መካከል ወሳኙን ግብ ያስቆጠረው አንጋፋው እግር ኳስ ተጫዋች ኢታሎ ቫሳሉ በተወለደ በ80 አመቱ ባሳለፍነው ሳምንት መጨረሻ ላይ ህይወቱ ማለፉም ተሰምቷል። በብሔራዊ ቡድን ተጫዋችነቱን በተጨማሪ የቀድሞው የኤርትራ ሃማሴን ክለብ እንዲሁም ለድሪዳው ጥጥ ማህበር ስፖርትና ለኤሌክትሪክ ክለቦችም ተሰልፎ መጫወቱን የህይወት ታሪኩ ያስረዳል። ኢታሎን በቅርቡ የሚያቁት አቶ ፍቅሩ ኪዳኔ ኢታሎን እንዲህ ያስታውሱታል። ኢታሎና ሉቺያኖ ታላቅ ወንድሙ ነው። ሁለቱ ከአስመራ ነው ተወልደው ያደጉት እና ኳስ ጨዋታ የጀመሩት እዛው ነው። ከዚያ ኮተን ድሬዳዋ የፋብሪካ ቀጥሯቸው ኮተን ቡድን ውስጥ ይጫወቱ ነበረ። ሁለቱም በብሔራዊ ቡድን ይጫወቱ ነበረ እና የአፍሪካ ዋንጫ በአውሮፓ አቆጣጠር በ1962 አዲስ አበባ ላይ ሲደረግ ኢትዮጵያ ለመጀመሪያ ጊዜ የአፍሪካን ዋንጫ ያሸነፈች ጊዜ ሁለቱም ወንድማማቾች እዛ የቡድኑ ዋና ተጫዋቾች ነበሩ። ግን ኢትዮጵያ ቡድን እነሱ በነበሩበት ጊዜ መንግስት ወርቁ ነፍሳ ወልዳ ማኑኤል ለሄን የመሳሰሉት ወጣቶች የነበሩበት ጊዜ ከከፍተኛ ቡድን ነበረ። ከዚያም በኋላ በአውሮፓ አቆጣጠር በ1967 ለኦሊምፒክ ማጣሪያ ማዳጋስካር አብረን ሄደን ነበረ እና እዛም አሸንፈው መጥተው በሌላ ግጥሚያ ላይ አንድ የኡጋንዳ ዳኛ በጉቦ የሚሆንበትን የኢትዮጵያ ቡድን እንዲሸነፍ አድርጎ አሳዛኝ ሁኔታ ስለነበረ ይህንን ለአቶ ይድነቃቸው ለግርማዊ ቀዳማዊ ኃይለ ሥላሴ ነግሮ ልጆቹ ቢሸነፉም የኦሊምፒክ ጨዋታን እንዲያዩ ብለው ፈቅደው ቡድኑ ራሱ በጠቅላላው 25 ሰው ከአትሌቶቹ ጋር ወደ ሜክሲኮ በ68 ሄዶ ነበር እና በዚህም ጊዜ በሙሉ ኢታሎ እና ሉቺያኖ ያው እዛው ቡድኑ የነበሩት ወላጆች ሆነን ነበር የምንገናኘው። ከዚያማ ጨዋታ ካቆሙም በኋላ ትልቁ ወንድምየው ሉቺያኖ ጣሊያን ሀገር ገባ። ኢታሎ ግን አዲስ አበባ ነበረ የሚኖረው እና አንድ ቀን እነመለስ ዘናዊ መንግስት ኤርትራያኖችን ከኢትዮጵያ ሲያባርር ለኢትዮጵያ ቡድን ያንን ሁሉ ውለታ የዋለውን ልጅ ከሀገር እንዲወጣ አደረጉት እና ከዛ በኋላ አስመራ ነበር የሚኖረው። አንድ የሱዳን ባለስልጣን በከሰላ ግዛት ከወንዝ ውስጥ ከ40 የሚበልጡ አስከሬኖች መገኘታቸውን አመለከቱ። ሟቾች ከትግራይ ጦርነት ሸሽተው የወጡ ሳይሆኑ እንዳልቀሩ ነው አሶሲየትድ ፕሬስ የገለጸው።
ኒጀር ውስጥ ታጣቂዎች በወታደራዊ ስንቅና ትጥቅ አቅራቢ ኃይል ላይ በከፈቱት ጥቃት ቢያንስ 15 ወታደሮች መገደላቸውን የሀገሪቱ የመከላከያ ሚኒስቴር አስታወቀ። ሌሎች 7 ወታደሮችም ተጎድተዋል የገቡበት ያልታወቀም አሉ። ኢራን በደህንነቷ ላይ ለሚቃጣ ማንኛውም ጥቃት ፈጣን ምላሽ እንደምትሰጥ አስጠነቀቀች። ቴህራን ዛሬ ማስጠንቀቂያውን የሰጠችው በእስራኤል መርከብ ላይ ለደረሰ ጥቃት ዩናይትድ ስቴትስ፣ ብሪታንያና እስራኤል ተጠያቂ ካደረጓት በኋላ ነው። ኢትዮጵያ በጃፓኑ ኦሎምፒክስ በሩጫ ውድድሮች የብርና የነሐስ ሜዳሊያዎችን አገኘች።